ሰላም ሰላም የተወደዳችሁ የሚዛን ሚዲያ ተከታዮች እንዴት ናችሁ? ሁሉ ሰላም ነው? ዛሬ በዋሽንግተን ዲሲ በአሜሪካ ዋይት ሃውስ ነው የምንገኘው። በዚህ ሰዓት በአሜሪካ ዋና ከተማ ነው ዋሽንግተን ዲሲ። በባይደን በአሜሪካ ፕሬዝዳንት ጽህፈት ቤት ነው ያለነው። ዛሬ ገና እየጀመረን ነው ያለነው። በጣም ብዙ ሰዎች የሀዲያ ልጆች ዲያስፖራ አባላት ይመጣሉ። እዚህ ጋር እንደሚታዩት ገና አሁን የደረሱ ሰዎች ናቸው። እኔ ያለው ግሎባል ሚዲያ ተገኝቷል። ያው እንደሚታወቁት እኔ ያለው እዚህ ጋር ፕሮግራሙን ጀምረናል። ሰዎች እየመጡ ናቸው እና አባቸው ሰፋ ከተለያዩ አካባቢዎች ከሜሪላንድ ከተለያዩ በዚህ ዋሽንግተን ዙሪያ ካሉ ስቴቶች እየመጡ ነው። የኛ ጥያቄ ዛሬ ነው እንደሚታዩት የሀዲያ ባንዲራ ልጆች ከፍ አድርጎ እያሳዩ እንደሆነ ይታያል። የአንደኛው ጥያቄ የሀዲያ ክልል ጥያቄን በሚመለከት ነው። የሀዲያ ክልል ጥያቄ የህዝቡ የሀዲያ ህዝብ ኦሬዲ ህጋዊ በሆነ መልኩ የሀዲያ ጥያቄ ትክክለኛ በሆነ መልኩ በፌዴሬሽን ምክር ቤት ላይ ተይዞ ነው ያለው። ያ ጥያቄ እንዲመለስ ነው የምንጠይቀው። በጣም እናመሰግናለን። ብዙ ሰዎች እየገባችሁ ናችሁ። ሼር በማድረግ ለብዙ ሰው እንዲታደርሱ እንጠይቃለን። ብዙ ሰው እየመጣ ነው። ከኋላ እንደሚታዩት ዋይት ሃውስ ግቢ ፊት ለፊት ነው ያለነው። ለሀዲያ ህዝብ መብት ጥያቄ እየጮኸን ነው ያለነው። ሰሚ ካለ ይሰማል ቢልን እናምናለን። መንግስት እንዲሰማ እንዲመልስልን እንጠይቃለን። ሁለተኛ ጥያቄ የታጋይ መለሰ አብርሃም ጥያቄ ነው። ነገው ለሀዲያ ህዝብ ለመብት ጥያቄ ስለጠየቀ ብቻ ታስሮ ነው ያለው፣ ታፍኖ ነው ያለው። ትላንትና በተለቀቀው ቪዲዮ እንዳያችሁ በራሱ በሀዲያ ሚዲያ ሃውስ በተለቀቀው ሚዲያ እንዳያችሁ የሀዲያ ዞን ፖሊስ እየገረፈው እየመታው እያፈነው አለን። እስቲ አንዳንድ ሰዎችን እንጠይቃለን። ይኸውላችሁ እኛ መካከል ሰዎች ዝም ብሎ ልዩነትን ይፈጥራሉ። ይሄ የሚታዩት አባች ተሾመ ተሻለ በአማርኛ ሁለት አይነት ስም ነው ያለው። ተሾማ ይባላል፣ በሌላኛው ወሶሮ ይባላል በሀዲያኛው። ወሶሮ እስቲ ስለነበረው ነገር አንተም የመጣይበትን ከሌላ ስቴት ነው ወደዚህ የመጣው ለዚህ ጉዳይ ነው የመጣውና እስቲ ትንሽዬ ሀሳብ እንድትሰጥ ፈልጋለሁ። የሀዲያንም ባንዲራ ይዘ የኔ ሀሳብ አባቸው ባይጡ ሚዋተኮ ሪኮርድ አውሙላ ችግር ቤ ዮክ ወማኮ ባንድሮ ማክ ወጪ ሀዲይ ሲነም ወጪን ታንቶ ተማስነም ወጪን ታንቶ ምን ካበደም ሀዲይ ሞግዚቴ ገሰንች ገቶን ይገልጠና ክልል ፍሮሲን እሻ ናማክና ታምሮም ኦኮዲን ህገመንግስታዊ ወመሉት ልክን ወንጀል መስተከመው ለከን ተከምቢያን ልክን ሀዲይን ክልል ፈቀደሞ ሲን ታምኖ ይወምነ ከበታ የምክሰም ታጋይ መለሰ አብርሃም ሀዲይ ልክን ክልል ታምኩይ ሀዲይ መድክሩ ታምኩይ ከኮክ ቢሱክሉ ዋለንስ ከበደም ይካር ለት ወንጀል ያና አረን ከንተኖ ነገር ግን ወንጀል መሪሽ ተክስለሽ መሶ ማትመንች ከዶልን አመዳማክ አካ ገና ኩይ ገፈ ኩይ ከልችስም ተገበዮ ይናማ ተቃውሞም ኢቶም ትክክለኛ ኮጎግን ሞለከት ለከት ዱት ማንና አፊሳኮና ጣሚኖም ኮኔክሽን ሃውዮ ኮሲልክ ንግስሙ ዮም ቢክናት ኡራቲሴና ዱት ማንና ወንታ ኩዮን ተከ አባች ወሶር አራቃ ገለጦም ከበዮ ምን ሀገር ሀዲይ ምናደም ማይሶናት ሶሉሽን አይና ማሳውኖሞክ ኩቀራኔ ታካ ይቶሉቼው ካሳዊቱ ዊቶን ኦዲም ለሜክ ሳዊቱ ዊቶ አሶሞ ከባት ለሚንስ ዋትቶ ለቤት ለሀዲይቾ ሆብቾ አናናናን በተለይ ደግሞ ኖርዝ ኮሎራና ኢንሴከየ ዮንቶ ካብራዳ ኢንሴዋሩ ሞክና ሀዲካ ነፈ በይ ውጥኑሙ ያዮምን እክና ኩኪ ሂንኪዶኔ አስጊሶ ሀዲይ ምናደበን ማቶ ለሜካ ሀዲይ ለምቤ ዮክ መታዮም አናኖ መደበርሚን ቢናይሚ ያካካም ያኪታኖ ሂንኪድሞ ሊቶ yoomane አኔ ኢሳን ሀዲያናንስ ሀዲይ መተይ ወጩካለስ ኢትዮጵያን ለወከት ሀራር ምናደም ወራር ምናደም መተይ ዮሚ ወጩካለ መቅሪ ሃኪያ አይ ዋሮል ወም ካይንተኖክ አይ መብት ያገንተኖ ሀዲይ ማይስም መስኮ የከወሸን ሀዲይ ኢሶኮክ ልጥቅ ሚሁራኒ አሸራ
ገሳኒ አሸራ ሚናዳ በፈሪ ሁንድም ይገቅማል ህገመንግስታዊ ያቆማል ወንጀል ባጥኩ የተይወን ገነምኩ የተይወን ሙት ቢስኩ የተይሆን ህገመንግስታዊ ያቆቅ ይገቅማብት ጣምን መስኮ ህገመንግስታዊ ክልል ብክን ጣምን እንግዲህ ሀዲቻ ያካ ክልል ጣምት የተይወኩ ይዋለስ ኦቅ አወመ ማሽካም ንመብት ብክን ህገመንግስታን ሙልማኒን ወኩ መብት ሚናም ወኩና ኒናም ጎግ በጠሙና ኒናም ትምርምን ሐራርሰ በጠሙና ኒናም ኢትዮጵያ የሚናደም ሲዶክ አንቅ ሲደሞ ገለጥኖ ሙንደም አራቅ ማን ዋርኩዮክ ዋሮማን ኑንደም አለ ኑሙየ ዮሚኔ ሞሌ ቀባቻ ሰፍ ሞለካ ንየን ከለሰግን አሜሪካ ኒን አን ዮመከይኖ መንች ሎ ሀዲይሽ መንች ከማንቹ አባቻ ሰፈት ያከሞክ ሀዲይ ሚናደብም ካክ ሼራ ለከማ መጨሰ ኳንሶሞክ ኢትዮጵያ ወሸከተ ሚዩ ኪንካ ጎግንም ሀዲየ ውለ ሎማኖ ላይ ኒን ከአሜሪካን አን ያከዮ መከማንች ከማንቹ ሃዊ ፍሩታ ማፍሩታን ሀዲይ ሴሪኔ ባይልኔ አጥሰከማንች ከማንቹ ሞለ ሀዲይ ሚናደብ አባቻ ሰፍ ባንዲራ መደካ ዋራ ቆቅ አማኔሌት በኮ ዮኮክ ኢሱዌክ ሜሪላንዳ ኔት ቤባል ኢሱምነን ከማል ሳርጌውክ ሳርግ መቅረሚ ጊንሳም ኢሴል አንዲቾ ዶክቶች አግስ አዳናማ ማኒ ጊንሳም ኤከም ቪዲዮ ሙላማ ፎቶ ለጣንፋ ሞይንሶም ኩና ማይን ሀዲይ ቢክን ወጭቶ ያከተት ማይን ሀዲይ ቢክን ወጭቶ ያከተት ሞለከደተ ኔሶ እስራኤል ሎስም Yeah, Jewish with us. Thank you. Yes, thank you. We are proud Ethiopians and we love Israel. Yes. And now, yes. And now edit motle na abacha saf motle na abacha saf kabal witnu moke lamoshinate abacha saf ሉጤ ካዲ ክልል ቁጦን ቆጦ ቁጦን መንግስት አፈናዲሳ ኮቢክን ሀዲ ሚናዳብ ኤክ ተቃወማተ ከበዮ ዮሚነክና ማቲሶት ላምክ ታጋይ መለሳ አብርሃም አፈናካ ከረምም ሰዊተነት ከይዋሉሞክ ሉጤ ክልል ቁጦነት ላምክ ታጋይ መለሳ አብርሃም ቁጦነትና ከቁጦ ዊታከም ሰዊት መጨንሶና ኪድነንሰ ደናሙ ተሳይ ከበልነስ ከይ ፍላማ ዮምነክ ሁንደም ወራደም loba katabarosu ke yoko ki adi bikina disito bikina te bikina lame mosham kaballa white house lagin address no ish lame moshim inkidet yoko ki lutak liyani yabayich malas ni na bet yoko ne assembly sumoki anthropologist master's degree yoko tal beto hadiyin mikam beto እና ኤቤቶ ሉጤ ከራኮ ላላ ትራሙኮ ኤለሳ ጎድን ማሚሶን ኢጻባጡ ጆላ ቤኤ ወጮላ በጋን ማሚሱሉቤ ወጪ ሞዲም ሐሷን ሀዲ ከለሳ ወጭኩ ይጥጋጋ ወለበን ፍስም ሐሷን ከለሳ ኢንሴን መሶቢያን ለወካትማን ጉበማ ለሃ ከለሳ ሀዲ መለስ ከራሙኮ ሀዲይና ትይክሳ ሀዲ ምናደም ወንድም ላይ መስዋል መላስትሲሲ መስዋል ማቴሃን ወሮሮ በጣም አወንሳን ከባ አመዶ በዮን አመዶ ኢሳም ሀዲይን በጣም ሐሶ ኮመጋን ሀዲዮሶ ኔሳን ሶሞ ለወካት ለኖ ማየም መቅርባንቶና ሐሶ ኮኪ ሀዲዮስ ሁንድም ወጣ ኢጡ በኪሱኩይ ታከኖናተ በጋን ዊንቶ ኦጣል ሂኮካ ሀዲይን ፊታሞማና ካስከራኩይ ማኖም ሀዲያኔ አከሙን መልስ ካይስ ቆጫኩይ ጪሙ አቆናዩ ከበከለሰግ ሀዲይ ወራዳ ፋቅ ጉባሜን ጠኖ ሰነት ዮኮክ ኤሃን ሐመላስ ካብሶን ፊስም መስዋን ጉባሚም ኢጥ አመዱ ኪሳም ታኪስም መስዋን ኔሰን በኪን ሶማን ዮሚት በየሁንደንም በኪን ሶማን ፈተኪኖም ቢያን ላምክ ሀዲ ቆጦ ቢክ ይኖም ሀዲ ከበዮሚት በየ ዮኮኩኮ ቢዩ ሀዲ ዊጡ በየ በጋን ሀዲ ለወካት በይ አላብ ሀዲ ሲዳም ሀዲ ማረቆ ሀዲ ቀቤን ሀዲ አፋር ሀዲ ሶማሌ ሀዲ እና ኦኬን ሁንድም ሀዲ ሁክስ ላንቃ ከበዮ ሀዲ ዮም ወለበን ፍስም መስो ቆጦ እነ ፍሪም መስዋል ቆጦ ፍሪም ያውን አይም ሆሬን ጠኖ ዩልሴን ጠኖ ኤብክን ሀዲ ሚናዳ ዊጥናማ
هدي قوتو بكين قبامين مسوان عبسون هدي قوتو وكمسن هندم تاكي مسوان ملس قبام كوكياني غلطنو مجرى لسانچو ني سويتو تاكو ناسومو هدي سنيم لسودم اماسي سويتو تاكم نموي سويتو تاكم اماسنم قوسين إن وارو مرج مو إسوسيلا قوسين كي مالهاو كبا كلام بالنم يوكوسا verify hako tachabachi hako maraj waru bebikin egaru mu yo mogin worori ina siakamok man leukos ke malle haw qosen yo is kasata ka amane ka beballi on balli ki isa man bira yo isa wochaku yo makekina ino le qose bikina mallu itakona hasom bikina te kamincha mokina ke mal hawo yo ko akamulla qose kollo yo hadiyina nami madu inko qose ennem haw ko chamako yakakuna commentanne disaku yo make message war ku yo qose inkirisino nina man be isa muamolla undem kollinem hawinamo e manina utakam sagare o kamacheso muamate qose hawi masheru ko kabadeyo qose hawi masheru ko ki bitesa ko amani ki sate mainate esisu ko amanene dinata so awonsan he okene ni hadiyiki qose bitesa emulmanino wuko dogosi kidette nikul mehe yokok gatti mehe te yokok ul masakam mashkamaha yitan gibi afebe yo danam larala lo danamul masmin hasamo bikina qose talena fonama masako qose tale fonama ko wagan gibi afebe yo ul nondim hadiya woroni enda hankide take nomok hadiyos la ansomok wombadiya edin wombadi woroni yohannon malla wombadiya netetnomok o kaba abisonim hen tanok of qatam dasen tanok minadab gubamukoy marulas qose walaban firohan kabadin shakwaare shumanni kabadin liramen tanok sodin itwafawa moen tanokoy qose bikin ayim larim massuan maraqo bikin ayim larim massuan maraqo niman nebeyo haramo man hoga ka hawodamo lobakat bakisulas bakisubela ay bakisonate egalomoki እና ቆሴ ቢክን ሁንዲም ላሎማን ነሰም ጉባሞም ጫውዳ ሁሎሞይ ዮማን ምናደብ ሁንዲም ማቲያ ከበደም ቆሴ ቢክን ጉባም ይመስሷን ቆሴ ደባልም መስዋን ገለጦም ኤሪሰሪስ ገለዱቶስ አባቻ ሰፋም ለቀከምስ ለወም አማኔ ለይም ከኒ ለገነም ከሚዳን ሚዛን ሚዳን እንጫካ ወጫኳን ከበሳስቲቢ ምናምን ማን ያዋን ተከሙላ ሁንዲም ሼራ አለ ማን ምናደብን ሁንዲና ፍስ ሀዲያ ኮማኒን ሁንዲናም ኢትዮጵያ ዮ ባለስልጣንን ሁንዲና ፍስ ኮታ ሚኖሞ አባቻ ማኔል ያከምሉ ወመጨንሶም አባቻ ማኔል ለምጎሽና ከበዮ ዊጥኑ ሞክና ከበላ ዋት ቢክና ማረገለጥኖም ዱቶስ ዋራ ከዲዮስ ከበጋዮክ ከባሼሮ ነው ሚኔ ዱትመናኔ አፍኩዮ ኮና ለሞሸነት ሉጤኪ ሀዲ ቆጦ ቁጦን መኪ ወደም መለስ ቁጦነትና ከለምም ሰዊተንም ሰዊቱ ዊቶና ኪቤ ዋራም አትማቴቶ ኩካባጋ ህንጫ ነው ሞክ በተለይም ከክልል ጉዳይን ወይም ጋጋጋስም ጉዳይን ካለገንም ላንቆም ይሳም በሽላማ ዶላፌ ኢቱ ዮሐኑን ኤታ ሙኮጣ ምቻ አፈንሚን ጪልቺ ሎባን ነፌቤ ኦፋኒ ሎቦ ካፌ በጣሞታ ምቻ አፈነቃ ከያቃ አማኖምን አፈነከን ተነካ ሃንቅ ማጠቃ ከያቃ ሙርኬን ጋጋቀንኩይ ከበላ ሀዲየ ጥያቄ አፈነቃ ይሰከሙ ሹንዲም ሶዶ ማንሸከን ተነከም ማን ግን አየመንም ማጠቃ ተነከም በኔ ኤብኪን ከበል ጠቅላይ ሚኒስቴርችም ወይም ኢትዮጵያ ህገመንግስት የገረው ማን ሊያ ማን ከረማ ማን ሀዋቴዮ ክልል ፍሪም መስኮክ ህገመንግስታን ይወክሰንም ኦ ኡጦ ስልጣን ሶዶን ሶዶ ይተኮን አንቻንሽ ገሶ ፈቃድ ዊን መስኮ የማኑነት ሩጣን የግዲሶሞክ ኤሲዩ ቢያለንስ ህዝብ ላላመክና ገረንቸሶይ ሁንዲን ፍላ ከረንቸሶይ ወይም ከበላ ወኮ ሃንቅ ማንጡሙይ በሽሉ ውስነን ጣኖም በ ኤብኪን ነስ ጡምጎግነ ታዲ ገናንቾጎበን አብሳንቾጋቴ ወይም ሀሱሉ ውስም ሆጋቴምቤ ጋሲ ጀመራም yokkok ጡምጎግን ጠለ ታገሉ ናይናት እተዩምኔት ጡምጎግ ታገሉሙል ኢትዮጵያ መንግስት ካክ ንቃምች አካክ ያካ ሀዲ ጋጠናኮክ ክልሌት ሳካክ ያክ ክልል ስም ሀሶኮ ያኖን ኒ ሀዲይን ሁንዲናም
ሉጥ ጥያቄው ክስለቃ ኮኔ ክስ ነው ላሜክ ንየባይ መለሳ አብርሃም ሙልማንሰም ተማራ ኮመንጭ ደናከ ያኮመን ትዳርሳ ገቀቼዋል ኢት ከበደ ፌቤ ሙሉ ለህግሶ ሲሆን ወጭኩ ዮኮክ ሀዲ ሚናደብን ጎጋሲሶዋኔ ሀዲ ሚናደብን ወሃሲሶዋኔ ሀዲ ሚናደብን ሙልበዮ ይሰከምሰም ኒሚናደብንም እስም ሀሲሶሃኔ ከበደ ፌቤ ቀሰሙና ተቋረም የሀዲይክ ሐሳቡን ደም ከተቀጠን ተከመየ በአስቸኳይ ሐሲይ ሀዲይን ሁንዲናም ወወሽ ከማልጣ ምቺው ቢክን ከቤቱ ትሪም ግዴቲ መስኮይ ላሜክ ደሞ እሲ ተከምሩ ወንደንም ሀዲይ ሃንቅ ወጮቤ ሰናኒክ ይሰቃ ወሮና ፌቤ yontake ገሳን ሙልመን ሙልኬን ገሳኒ ገሳኒ አንቻንች ማን ይሆና ወጭኩይ ሀዲያሞ ኖመመን ሁንደመንም ሀዲዮሽ ቢርፍሮቤስ ሀዲያና ሀዲያን ቀሰንሰኩይ ሀዲያና ሀዲይ መቶጫኮቴ ያኩይ ወሪ ከረኩይ ከተኩይ yontake ከኒ ፍሪም መሶ ማን ከበዮ yominek በሽል ዊጣኮ ዊጢት ሁንድም ከወሸን ሎበከት ሲጣኮ ቢክን ቢሳኮ ተከመሽ ከኔ ተቀይ በቆምቤ ሀዲ ቢክን ወጫኮ ይሚነጠረ ከተኮ yontake ያኒ ቀቅሰቀት ይተከምስና አይና መኪና ከበደም ቆጥንሳማ ኩሎም ያኒ አንግሴነ ሶሞኪ ገለጦም አረገለጦም ሪስ ገለጦም ካምባኔ ገረድ መንሽነ ለምበዮ መከ አባቻ ሰፊ አባዩ ይከሞክ ባቾሮቴ እና ሱሚም ደናም ሀዲይቾ ቆጣራ ሀዲይች yommake ለሞሸኔ ወንጩሙ yommine ከበጣሪ መጨሰኮክ ሀዲይ ጋስቆጦ ቁጦኔ ወንጩሙ yommine ማቲሶት ለሜክ መለሳ አብርሃም ቁጦኔትና ማሲያ ኪኔና ወጫከሉ ኪኔ መጨንሳ ሙልኮሎ ኢንጎም ለሞሸነት ከባ yomin wititen ይግንሰን አንሶም አሲዮኮክ ማት ሀዲ ምናደብ ሀዲ ጋት ኦቶ ይሆስን ሳዊት ዮ ኦገራነት ላመክ መልጫክ ጫኪዮና yomanna liinina gubbamo manna karimi amadimi washa lobakat hadi minadabina hadi gattina awado laboj ewos ogora gassoman nin hankoko malayoko yoman hundim qosi masison karancha sisobian tummanchu gubbamo manna karim lobakata hawodim abaros gatbisim danam laboyo lomman annem gattenem seronem hadiyin ok labobe woshu bikin do takamo imasiso washa danamis qosi maswan ኦቤ ቲራሚ ማስሷን አንግቤ ኦጎሪን ማን ካሪም አንግቤ ኦጎሪን ጉዳት አፍሲም ደናሚ ሆቤ ቢክ ላመከ ሀዲ ቆጦ ሀዲ ጋት አዋዶ ኦጎራ ሀዲ ሹሞይን አዋዶ በጢም ማስሶ ቢክን ቆጦ ሄ ማስሷን ሀዲ ያኖን ዮዳ እንግደ ጋት ጋሮዳ ላኢም ማስሷን ሊኢኒን አዋዶ እኮ መቅሮብ ሄዋረት ሊኢኒን awado ko makiro min bantom bat itanchewan yukin hewa man yukin ekoto ko takabat imasiso bikin limata batonnem bat imasiso ko kadi witit yo man koto adi kilil fisim hasiso hane ehanin kabadin shuman takayon takeman hundim ehan lobakat amman masitakabat imasiso ko oteዮም ይቆለ ገለጦም በጣም እናመሰግናለን። በጣም ብዙ ሰው እየተከታተላችሁ ናችሁ። ጠቅላላችሁ ሼር እንድታረጉ እንጠይቃለን። ወደ 500 ይኛ እሺ በእንግሊዘኛ ኦኬ go ahead and speak by English yes what is going on right now as a nation we are here we are proud Hadiya and Ethiopians. So what is the message? Yeah, first and foremost, I thank you for inviting us today here, and also the majority of Hadiyan-born Americans who are here. First and foremost, they are really sad about our country that is actually leading our nation into the precarious condition whereby we don't have basic things at the moment. In addition to that, what is being done in Hadiya nation is very sad. In particular, the voices of people are not concerning us. That's why we are here in Washington, D.C.
Not only us, there are so many who are here in White House today protesting such action from the federal government, from the southern state, or SNNPR, which is a failed state as we know it. Especially now, the Hadiyan political activists such as Melissa, and we have watched the torture that is being carried by the federal and by the state forces. It's just giving us a serious human rights violation. How many youth are dying in South Africa, in Arabia, and everywhere? Why is this has to happen? We are Ethiopians like any other. It is disgusting that the Prosperity Party, who is backed by Hadiya, is betraying Hadiya. Time will come. But you have to free the political elites, the political activists. You can't torture people like that. It's open in public. You can go and see in Facebook. It is so sad. So I just wish Ethiopia to be a very strong nation by respecting everyone's right. If Hadiya want to be a state, it is for the good of the country. They want to develop this country. They want to manage themselves. It is not like they are declaring a country or whatsoever. No. Develop themselves. They want to come out of misery, the political problems. So let it be known to those of you who are in charge. You may fool us once, we will pass. You will fool us twice, you will fool us twice. We'll just keep living. But the third time, it's like almost 100th time now. Respect human rights. You don't have to torture Hadiyan political activists. Please free Melissa and free all those who are arrested. It is disgusting. Okay. What about Hadiya religion? I mean, regional state. So, what is your message about those people who are attacking because of this? You know. No, this is outrageous. That human rights has to be violated in such a way. In a Facebook Live, we have seen how in prison that they have to be tortured like that with electric and be a country. A state is just to make sure that they develop themselves. They will have, because Hadiyan people, there are more than 2 million Hadiyans living in everywhere. There are almost, I was living in Pretoria, Johannesburg. There are more than 1.5 million Hadiyans living in Johannesburg. What are you going to do? You have to give Hadiyans to have their own fate to be decided by themselves. Otherwise, it is waste of time, and this country will never be united. So what is your message for U.S. government about this violation? Government understands everything. Mm-hmm. First of all, administration left indelible mark on Ethiopian people. There are almost 1 million people died in this war. And everywhere there is abuse. In Hadiya zone, for example, everybody is above the law. Why is it that? United States government understands or knows, come to the point of agreement, discuss, and allow Hadiyan people to govern themselves and get out of that poverty, the misery. That's my message. Thank you. I appreciate you. Abacha Safa, we are here. Just speak by English little bit about for those two issues right now going on with us. So we are here marching about Hadiya people. Your message for U.S. government and Ethiopian government too. The message I would like to pass today to Ethiopian government is that Ethiopian government has to come close to the people. The government is caught in several other miseries because of mistakes that's emanating from within themselves. But they assume that people are doing wrong thing, but it's not. It's that the government is doing wrong thing, it's not managing well the situation. Killing is everywhere, and no one is free to go from one place to another place. Even from our area, like from Addis to Wachemo, it's very hard sometimes to go there. Even to go to Romia, it's very hard to move from one place to another. The Ethiopian government has to think over itself. He cannot keep the power for so many years, but has to make sure when should he very difficult at this moment. People are afraid to go from one place to another. So this is the most crucial. The government should seek amicable the discussion. That's what has to be done. And there should not be enemy in politics.
You have to be part of the system everywhere. United States or Russia, you have to be in collaboration with them. Otherwise, you can't stand. You can't stand fighting world big nations. You have to come together, discuss and solve problem. That's when you proceed towards a democratic state. All right, thank you so much. And you know, as you know, right now Ethiopia is just a failed state. We can say that because there is no democracy, no freedom. Even right now, they are arresting human rights activists like Malasa and other too many different states in Ethiopia. So, what is your, general freedom of demonstration, freedom of assembly, but it's not in practice. That's simply a failed constitution. That constitution should be fulfilled. They expect people to do it, but they fail to fulfill. The government uses the machinery to quell opinions, questions. And how can this continue? The people will not trust the government, and we start to really fail ourselves to trust the government because the government is failing to administer the people. Why is that? To really do the things that people expect from him. Ethiopian people are strong people. We are united. We are diversified and united people. How to manage diversified people is not the only way of unitary government. It's federalist policy that would solve Ethiopian problem. He says, okay, multinational federalism. Multinational federalism is simply by word. He has to act. Okay, he gives maybe freedom to Sidama people, but that is it? No. All other people should be liberated and they have to administer themselves. That is administration. And again, they have to represent to the federal government. That is shared administration. They don't have the policy itself, but they say, oh, multinational federalism. They have to come and do it. They have to come and do it. No. So if they don't do it, we are not in the fighting world. Why did he opt to fight? No, he should not fight. Fighting, who started fighting, that's not a question. Whoever starts the fighting, there should not be fighting. There should be amicable discussion. They have to be given space to discuss. So this government has to come towards his thought and discuss. Abraham is a great activist, Hadiya guy. He is a strong guy. So this guy, why is he tortured from time to time, detained from time to time? Why? There is no reason. I'm sorry. I mean, did you see the horrific act of the military power there? It's not a military power. It is a policing, wrong policing. Why they tortured Meles while they were detaining him? Why they detained him for no reason? I don't see any reason to detain him. Meles will continue talking. We also continue helping him. The government should know Hadiya people now more than any other time coming together to oppose the way the government is ruling our people. They should be governed in a way that they have to participate in the federal system. They have to participate in the local administration. ታንክ ዩ አፕሪሺየት ዩ። አሁን ደግሞ ሁሉም ኢትዮጵያውያን በሀዲያ ምድር ላይ እየሆነ ያለውን ነገር እንዲያውቅ ስለምንፈልግ ሰልፍ የሀዲያ ልጆች ተሰብስበን ሰላማዊ ሰልፍ ነው የመጣ ነው። በሁለት ጉዳይ ነው። አንደኛ የሀዲያ ህዝብ ክልል ጠይቋል። ከልማት ባዶ ነው፣ ልማት የለውም፣ ፍሪደም የለውም፣ በሁሉም ነገር ተጨንቆ ነው ያለውና ያንን ተቃውመን የመጣ ነው። ይሄ እንዳለ ሆነ ደግሞ ለሀዲያ ህዝብ ድምጽ የሆነውን ሰው መለሳ አብርሃምን አፍኖታል በተለያዩ ምክንያቶች ማለት ነውና ለምንም ምክንያት ይታሰር እኛ ምናቀው እሱን ደግሞ ፍርድ ቤቱም ነው እንዲቀርብ ያደረግነው። በቀረበው
እንደውም ፍርድ ቤት ኪሱ የተመሰረተው አይ ሰውን ያጋጫል ምናምን ፍሪደም ይላል ነጻነትን ይጠይቃል ሀዲያ ክልል ይጠይቃል የሚል ነው እነዚህ ናቸው እና ከዚህ አንፃር አንተ ያለ ሜሴጅ ምንድነው ለሀዲያም ሙሉ ህዝብ ለኢትዮጵያውያንም ህዝቡም እንዲያውቅ መጀመሪያ ደረጃ መናገር ቢፈልገው በሀዲያ ክልልነት ጉዳይ በልማት ጉዳይ ለመናገር ቢፈልገው ምናልባትም በፌደራል ደረጃም በዞን ደረጃም ሀዲያ ሆነው ወደ ፌደራል ዞንም ደረጃ ያሉ የሀዲያ ልጆች ለሀዲያ ህዝብ ልማት እድገት መስራት መቻል አለባቸው። በሀዲያ ወንድሜ ተራግረው በእንግሊዝኛ ወደ ሳውዝ አፍሪካ ወደ ተለያዩ ሀገራት እየተሰደዱ መንገድ ላይ በጅብ በአበሳ የሚበሉ የሀዲያ ልጆች ናቸው። ይሄ ነገር ሊቆም ይገባል። ሰዎች በአካባቢ ሰርቶ መኖር መቻል አለባቸው። መሰረተ ልማት መሰራት አለበት። ይሄን ደማቸውን የከሰከሱ የሀዲያ ልጆች አሉ። መታሰቢያቸው ብቻ መቆም አይደለም። ለህዝቡ ለዛ ህዝብ ያንን ዋጋ ለከፈለው ህዝብ ትክክለኛ የሆነ የልማት አቅጣጫ መንግስት መስራት መቻል አለበት። ሀዲያ እንደ ማንነት ጥያቄ የክልል ጥያቄ ጠይቋል። ለሀዲያ የሚገባው በክብሩ ደረጃ የሚገባውን የክልል ጥያቄ መንግስት ወደ ታች ከፌደራል የሀዲያን ትክክለኛ ጥያቄ መመለስ መቻል አለበት። የሀዲያ የልብ ጥያቄ ምንድነው የሚለውን ነገር መጠየቅ መቻል አለበት። ሁለተኛው ነገር የሚለው በአክቲቪስት በመለሰ አብርሃም ላይ የደረሰው ነገር በህገ መንግስቱ ሰው የመናገር መብት አለ። ይሄ ተፈጥሯዊ መብት ነው። መንግስትም የሚሰጠው ለሀዲያ የሚጠቅም ልማት ይሰራ ብለው ነው የተናገረው። ይሄን የተናገረውን ሰውዬ ቶርች ማድረግ፣ መግረፍ፣ ማሳደድ፣ እስር ቤት እንደፈለጉ ማሸማቀቅ ይሄ የሀዲያን ቅስም ለመስበር የታሰበ ነው የሚመስለኝ። ለሀዲያ የሚናገረውን ነገር ካሁን በፊትም ብዙ ሰዎች ተገለዋል። ሀዲያ የሚናገሩ ሰዎች ለሀዲያ መልካም ነገር የሚያስቡ ሰዎች ይገደላሉ፣ ይታሰራሉ። አሁን በዚህ ልጅም ላይ የደረሰው ነገር የሀዲያን ልጆች የሀዲያን ህዝብ ቅስም ለመስበር የታሰበ ነው። በዚህ በመንግስት አካል ላይ ያሉ ሰዎች ወጣት ማስተማር የሚችል ነው። ዝም ብሎ ተራ ሰው አይደለም። ለመንግስት እየሰራ ነው። ለመንግስት እንደውም ድጋፍ እየሆነ መልካም ነገር እያደረገ ያለው ሰው ለምን ተናገርክ ተብሎ ማሰር ነውር ነው። መለሰ አብርሃም ነጻነት ወይ ፊት ይገባዋል፣ ይፈታ ነው ምንለው። ይሄ ነው ሊያስተላልፍ የሚችለው። አመሰግናለሁ። ሰው ነው ብዙ ጊዜ እየታገለ የኖረ ነው። እንግዲህ ፈጣሪ በእውነት ስላገለገልከው ነገር ሁሉ አንተ አባቸ ሰፋ እዚህ ያላችሁ ሁላችሁንም ፈጣሪ ይስጣችሁ። በእውነት በጣም አስገራሚ የሆነ ትግል ነው የምታረገውና በሁለት ጉዳይ ነው እዚህ ያለ ነው። አንተም በሚዲያ ያስተላለፍክ መሆኔን አውቃለሁ። በዚህ ሰዓት ግሎባል ሚዲያ ኔትወርክ ላይ እየተላለፈ ነው። ግሎባል ሚዲያ ኔትወርክ ላይ ያላችሁን የግሎባል ሚዲያ ሀዲያ ግሎባል ሚዲያ ኔትወርክ ተከታዮችን ሰላም ብያችኋለሁ። እና አብርሃም ምንድነው በዚህ ሁለት ሐሳብ ላይ የምትሰጠው? አንደኛ በሀዲያ ክልል ጉዳይ ላይ አንድ፣ ሁለተኛ በመለሰ አብርሃም ጉዳይ ላይ ያለህ ሜሴጅ ብንሰማ። ተስፋ በጣም አርጋ አመሰግናለሁ። አይታችሁ ያን ሁሉ ጥላችሁ የመጣችሁትን በጣም አርጋ አመሰግናለሁ። ከዛ በመቀጠል የሀዲያ ሁለት ነገር፣ አንደኛው የመለሰ፣ ሁለተኛ የክልል ጉዳይ ነው። የመጀመሪያ የክልል ጉዳይ በመንግስት ደረጃ በአገር አቀፍ በኢትዮጵያ ባለው በህገ መንግስት የተፈቀደ ነው። ያ ምንድነው? ሄዶ ደብዳቤን አፍኖ ተወካዮች ምክር ቤት ሄዶ የተቀመጠው ጠቅላይ ሚኒስትር ቢሮ ሄዶ የተቀመጠው የሀዲያ ህዝብ ጥያቄ መመለስ አለበት እያለን ነው ያለ ነው። ከዛም በመቀጠል ሁሉም የሀዲያ ህዝብ እየጠየቀ ያለው የሀዲያ ህዝብ ጥያቄ እንዳልሆነ አድርጎ ያሉ ሰዎች አሁንም ይሄንን ቲቶ ወደ ህዝቦችን ጥያቄ መንግስት መመለስ አለበት ነው። ከዛ በመጀመር ሁለተኛ ደግሞ ወንድማችን መለሰ እየታገለ ያለው ምንድነው? የታሰረው ለምንድነው? እየተገረፈ ቶርች ያስገቡት ለምንድነው? የጊዜ ባለስልጣናት ወጣ መለሰን አፍኖ አስሯልና መለሰ ፍሪ ነው፣ መለሰ ነፃ ነው። መለሰ የታገለው ለህዝብ እኩልነት ነው፣ ለአንድነት ነው። አንዱን ከአንዱ ማጋጫት ሳይሆን ህዝቡ በአንድነት እንዲኖርና እንዲሄድ ነው መለሰ እየታገለ ያለው።
እያወጡ መለሳ እንዳይናገርና አፋቸውን የመለሰን አፍ ለማዘጋት የሀዲያን አፍ ማዘጋት ነው ማለት ነው። የመለሰን አፍ ማዘጋት ሀዲያን መደብደብ ማለት ነው። መለሰን መደብደብ ማለት ነው። ስለዚህ መለሳ ለሀዲያ ህዝብ ነው የጮኸው። አልሰረቀም፣ የሰውን አልዘረፈም፣ ሰውን አልተነኮለም። ወስዶ ያሰሩት ያፈኑት እነሱ የሚሰሩትን ተንኮል ስለሚያወጣ ለዛ ነው እነሱ ያፈኑትና አሁንም መለሳ ፍሪ ነው። መለሳ መፈታት አለበት፣ መለሳ መውጣት አለበት ብለን እንጮሃለን። አሁንም ፊት ለመለሳ ያለን ነው። አመሰግናለሁ። አንተ የሆነ ቪዲዮ በመለሳ ፔጅ ላይ የተለቀቀ ቪዲዮ መለሳን እያሰሩ እየመቱ ፖሊሶቹ እያሰቃዩ የሚያሳይ ቪዲዮ ተለቋል። በርግጥ አንተና እኔ ቆይተናል ያንን ቪዲዮ ካየን። ሀዲያ ላይ ያሉ ፖሊሶች በራሳቸው ይሄንን ሰው ነጻነቱን አፍነው እየተጫወቱ እየገፉት ለሀዲያ ለምን ተናገርክ ለሚል ነገር ብቻ ማለት ነው። ምንም ያደረገው ነገር የለም። ሀዲያ ያው እንደሚታወቀው ማንም ግሩፕ ሀዲያን ለመበጥበጥ መሳሪያ ይዞ የተነሳ የለም። ሰላማዊ ህዝብ ነን። በሰላም ነው፣ በአይዲያ ነው፣ ሐሳብ ነው ያቀረበው ሚዲያ ላይ ከፍቶ ማለት ነው። ለዛ ተብሎ ለምን በሚዲያ ተናገርክ ብሎ እየመቱት እያሰቃዩት የሚወስዱት ቪዲዮ አይተናልና ያንን ለኔ የተሰማኝ ነገር በጣም ገርሞኛልና ሀዲያ ባለስልጣናት ወይም ፖሊሶቹ በራሳቸው ናቸው ሀዲያን የሚረብሹት ረባሾች፣ ቴሮሪስቶች እነሱ እንጂ መለሳ አይደለም። ያንን ቪዲዮ እንግዲህ አንተ ቆይታል፣ እርግጠኛ ነኝ ያት ስላሰቡ ይሆናል ብዬ ገምታለሁ። በዛ ላይ የሚትሰጠው አስተያየት ምንድነው? ተመልካቾቼ በጣም አመሰግናለሁ። 600 ሰው ያክል ደርሳችኋል። በጣም ሼር አድርጉ፣ ለሰው ሁሉ አድርሱ እና በዛ ላይ የሚትሰጠው ሐሳብ ምንድነው? ተስፋዬ በጣም ልብ የሚነካ ነገር ነው ያየሁትም። ሲያዩ መጀመሪያ አላመንኩም፣ እንደዚህ ይሆናል ብዬ አልገመትኩም። የሀዲያ ዞን ፖሊስ ነው ብዬ አልገምትም። እነዛ ምናልባት የበሰበሰው ወይም የወደቀው የደቡብ ክልል ልዩ ኃይል የተባሉት የተላኩ ይመስለኛልና የሀዲያ ዞን እሱ ለወደፊት ተጣርቶ ይወጣል። ግን ይሄ ለህዝብ እንዳይወጣ ዝም ያለ ነው። ህዝብ ላይ ችግር እንዳይደርስ በሚል አይተን ነው እንጂ አሁንም ቢሆን የመለሳ ላይ ያደረጉትና የሰሩት ነገር በጣም ልብን የሚነካ ነውና አሁን ይሄንን ከአዋቂ ሽማግሌ ሴት ወንድ ሳይል ይሄንን አይቶ መለሳ ምን ሲያደርግ ነበር? የታሰረው ለምንድን ነው? ያውቃሉ። ሁሉም እያወቀ ዝም እንዳለ የታወቀ ነውና አሁንም መለሳ ከዚህ ውስጥ ወጥቶ ይሄንን ያደረጉት አካላት ለህግ መቅረብ አለበት ብዬ ነው በሀዲያ ስምም በኢትዮጵያ ስምም እየጠየቁ ያለው። በዚህ በተሰበሰበው የሀዲያ ዲያስፖራ ስምም የሚጠይቀው ይሄ ነው። በመቀጠል ሌላ ደግሞ እዚህ የተሰበሰበው ቡድን የራሱ የሚሰራው ስራ አለ። ያንን ለወደፊት ግልጽ ሲሆን እናውጣለንና ኮንግሬስ ሃውስ ያሉት አንዳንድ ሰዎች ከዚህ ውስጥ የተመደቡ ሰዎች ይህንን እየሰሩ ያሉ አለ። ስለ ሀዲያ ችግር ያለውን ነገሮችን ከታሪካዊ የተነሳው ከጥንቱ ተነስቶ የሀዲያ ህዝብ ላይ ምን እንዳለ ምን እየደረሰ እንዳለ ምን በምን ላይ እንደደረሰ ያለውን አሁን ያለው ሁኔታውን አንስቶ ላለው ለኮንግሬስም ለሃውስም ፕሬዝዳንት ደረጃ ይህንን አናቆምም። ዋናው ዓላማ ነው እንጂ አንድ ሁለት መሆን ብቻ አይደለም። ትንሽና ትልቅነት አይደለም። ዋና ስራውን በምን ሁኔታ ነው መሰራት አለበት የሚለውን እንዲሰራ ማድረግ ነው ማለት ነውና በጣም አድርጌ አመሰግናለሁ። ተመልካቾቻችንም በዚህ ላይ አብረን እንታገል፣ አብረን እንስራ። ሀዲያ የራሱ የሆነው ክልል ያስፈልጋታል። ሀዲያ ከማንም አያንስም። ከሀዲያ የሚያንሱ የሀዲያን ሩብ የማይደርሱ ብዙዎች ክልል የሆኑት አሉ። ሀዲያ ክልል የማይሆን ነገር ምንም ጉዳይ የለምና ሀዲያ የራሱን የቻለው ክልል መሰጠት እንጫለን፣ እንታገላለን። ለወደፊትም አሁንም ፌዴራል መንግስትም ብልጽግና መንግስት ጠቅላይ ሚኒስትር ዶክተር አብይም ይሄንን ሰምቶ ኢሊባት ካልሰጡ እኛ ከመሄድ ወደ ኋላ አንልም፣ እስከ መጨረሻ እንታገላለን። ቴንኪው በጣም አመሰግናለሁ። ሁላችንም ፎሁም ፍሪ መለሳ አብርሃም ፍሪ መለሳ አብርሃም ፍሪ መለሳ አብርሃም ፍሪ መለሳ አብርሃም Malasa Abraham is a human rights activist in Ethiopia. He is arrested by government. He did nothing wrong. He been a voice for voiceless people, for Hadiya nation, but he is right now in prison. So what you guys need
to be released መለስ ማን ነው? ኦኬ ኦልራይት ኤሪሳ በጣም እናመሰግናለን። በጣም ብዙ ሰዎች ሼር አድርጋችኋል። አሁን ወካ አድርገን እንደዚህ ወካ አድርገን ድምጻችንን እናሰማለን። ከዛ በኋላ እንጨርሳለን ማለት ነው የዛሬን ፕሮግራም። በጣም በሰበን ህጋወጥ በሆነ መልኩ እንደተሰበሰበን እንዳይቆጠር ህጋዊ የሆነ እንቅስቃሴ እንደሆነ እንዲታወቅ እንፈልጋለን። በሰሜን አሜሪካ የምንኖር የሐዲያ ዲያስፖራ አባላት በህብረት ግሩፕ ፈጥረን ያቋቋምነው ድርጅት አለ። የዛ ድርጅት ፕሬዝዳንት በመካከላችን አሉ፣ አባች አሰፋ ናቸው። የዛ ድርጅቱም ስያሜ ደግሞ ሐዲያ ዩኒቲ ራይት ኤንድ አድቮኬሲ ኦርጋናይዜሽን ይባላል። ስለዛ ትንሽዬ ብሪፊንግ ትንሽ አንድ ደቂቃ ህጋዊ ሰዎች ነን፣ ሰርቲፊኬት አለን። ቅርብ ጊዜ ሰርቲፊኬት አግኝተናል። ህጋዊ የሆነ ስብሰባ አድርገን ለሚዲያ እስከምንገልጽ ብለን ነው። አሁን አንገብጋቢ የሐዲያ ክልል ጉዳይና የመለሰ አብርሃም ጉዳይ አንገብግቦን ነው የመጣነውና በዛ ጉዳይ ላይ አጭር በአማርኛ አባ ዩኒቲ ኤንድ ራይት አድቮኬሲ ድርጅት እንዴት ተቋቋመ፣ ምንድነው አላማው እና ኮሚቴዎቹም አንዳንድ ሐሳብን በዛ ጉዳይ ላይ መናገር ከፈለጉ ተመልከቱ። አባች አሰፋ የሐዲያን ባንዲራ ይዘው ሲጮው ሐዲያ ስቴት እንዲወጣ ሐዲያ ክልል እንዲወጣ ጥያቄ ሲያቀርቡ ተመልከቱ። ክልል ነው ሐዲያ ምንድነው? ሐዲያ ምንድነው? ሐዲያ ምንድነው? ባንዲራው የቱ ነው? ባንዲራው የቱ ነው? ባንዲራው የቱ ነው? ሐዲያ ምንድነው? ሐዲያ ምንድነው? እኛ ደቡብ የሚባል አናውቅም። ሐዲያ ራሱን የቻለ ኔሽን አባች አሰፋ የሚናገሩትን እንሰማለን እና እንዴት ነው ድርጅቱን ያቋቋሙትና በዛ ላይ ደግሞ እጅግ በጣም ስትሮንግሊ በእውነት የእርሶ ፋን ነኝ እኔ ውሸት አይደለምና እንዴት ነው በዚህ ደረጃስ ይሄን ሁሉ ጥንካሬ ያገኙት? ድርጅቱም እንዴት ነው እየተካሄደ ያለውና ወደፊት እንገልጻለን። ግን ዛሬ ሐዲያ ኔሽን ዩኒቲ ኤንድ ዘ ራይት አድቮኬሲ የሐዲያ ተሟጋች ሐዲያ መብት ተሟጋች ድርጅት አቋቁመናል። ከዚህ በፊት ሐዲዮማ እንዳለ ነው። ሐዲዮማ በዛ ዙሪያ ላይ ብዙ ሰው አለ፣ ወጣት ተሰባስቧል። አሁን ደግሞ የመብት ጥያቄ ሰው ሲታሰር ምንድነው የሚሆነው፣ እንዴት ነው የምንረዳቸው የሚለው ነገር አስፈላጊ ስለሆነ ኢንተርናሽናሊ አቴንሽን እንዲያገኙ አድቮኬሲ ስራ ስንሰራ ነው። ስለዚህ ዛሬ እነዚህ ወጣቶች ሐዲያ አድቮኬት መሆን አለበት፣ ተሟጋች ሊኖር ይገባል በሚል ጠንከር ያለ ድርጅት አቋቁሟል። ይሄም ደግሞ ተመዝግቦ ህጋዊ ሆኗል። ወደ ምንፈልገው አቅጣጫ ማድረስ እንችላለን፣ ወደ ከፍታ ማድረስ እንችላለን። ሐዲያ ጥያቄ ከፍ ብሎ እንዲነገር እናረጋለንና አሁን ጀምረናል። እሱ ደግሞ ተጠናክሮ እየታየ ወደፊት ሁኔታዎችን ለህዝብ ይፋ እያደረግን እንሄዳለን። ዛሬ ጅማሬ ነው። ጅማሬው ደግሞ በጣም ያማረ ነው። ዋይት ሃውስ ፊት ለፊት ሐዲያ ልጆች ተሰብስበዋል። እነዚህ ሁሉ የአድቮኬሲ አባላት ናቸው። በእውነት ለሐዲያ በጣም የሚታገሉ ናቸው። ኮሚቴድ ናቸው። ይገባል ሐዲያ ህዝብ ይሄንን ሊያደንቅ ይገባል። አሜሪካ ነገር እንደዚህ አይነት ትግል ከሩቅ ሀገር መጥተው ዋይት ሃውስ ፊት ለፊት ተሰልፈው ስለ ሐዲያ ህዝብ ችግር ለማውራት መዘጋጀት በጣም የሚደነቅ ነው። እስከልክ ስራ ሰርቷል። እንግዲህ ሐዲያ በዚህ ዙሪያ ላይ ተሰባስበን የታሰረ የሚቸገር በፖለቲካ የሚመታ ሰው ስናገኝ ቆመን እንከላከላለን። እስከ መጨረሻው ድረስ እየሄድን እንከላከላለን። ለዚህ እግዚአብሔር ይርዳን። ሐዲያ ህዝብም ከኋላችን እንድትሰለፉ በዚሁ መልእክቴን አስተላልፋለሁ። አመሰግናለሁ አባች አሰፋ። በመጨረሻ በአማርኛ ቅድም ሲናገሩ አልሰማንምና በአማርኛ አሁን እየሆነ ያለውን ሰላማዊ ሰልፍ የወጣንበትንም ጉዳይ ወክ እያደረገን ድምጽ እናሰማለን እና ምንድነው በአማርኛ ሐዲያ ምንድነው የሚፈልገው? ለምንድነው እዚህ ያለ ነው? በአማርኛ ቅድም በሐዲያኛና በእንግሊዘኛ ነው ያወሩት። እንግዲህ ሐዲያ በአሁኑ ጊዜ የሚፈልገው ዛሬ ብቻ አይደለም የሚፈልገው ከጥንት 1908 ነው። የሐዲያ ልጆች ታግለው ወደ ማፕ የመጣው 1967 ነው።
ከ67 ዓመት በኋላ ነው ማለት ነው። አሁን ሀዲያ እያለ ከኢትዮጵያ ማፕ የፈለቀቀው ማን ነው? ምኒልክ ነው? ኃይለ ሥላሴ ነው? አሁን ሀዲያ ወደ ማፕ የኢትዮጵያ ማፕ መጥቷል። ክልል መሆን ይፈልጋል ሀዲያ። አሁን ሌሎች ሀዲያ የተበተኑ ሀዲያ ህዝብ ማሰባሰብ ይፈልጋል። ሀዲያ የተበተነውን ህዝብ ማሰባሰብ ይፈልጋል። ሰው ይሄ ዘረኛ ተማረ ሰው አንድ ላይ ሲሰባሰብ ትልቅ ስራ ነው የምንሰራው። መማር ያስፈልጋል፣ ማወቅ ያስፈልጋል። ይሄ ከውጥና ማና ይሄስ ወካ ነው የመብት ጥያቄ እኮ በነጻነት በትግል ነው የሚገኘው እንጂ በዝም ብሎ ዝም አንልም። በየቦታው ሁሉ መታገል እንዳለበት መግለጽ ፈልጋለሁ። እኛም እስካሁን ታግለናል፣ ደግሞ እስካለን ድረስ እንቀጥላለን። ሀዲያ ልጆችን እናሰባስባለን። በዛ ነው ነጻ ልንወጣ የምንችለው። ሌላ ሰው ነጻነት አይደለም፣ ዘረኝነት ነው። በትምህርት መድረክ ላይ እንከራከር፣ እንዋይ። ዘረኝነት የሚባል ነገር ለሌላው ዘረኝነት እኛ ስናወራ ዘረኝነት የሚሆንበት ምክንያት የለም። አመሰግናለሁ፣ እጅግ በጣም አመሰግናለሁ። አድማጭ ተመልካቾቻችን በጣም ብዙዎቻችሁ ሼር ያረጋችሁ እንደሆነ ይገባኛል። የሀዲያን ጥያቄ እያስተጋቡ ክልል ነው ሀዲያ እያለን እንደዚህ ዋይት ሃውስ ፊት ለፊት ዞር ብለን ወደ መጨረስ እንሄዳለን። ወደ 800 ሰው ነው እየተከታተለው በዚህ ሰዓት ተመልከቱ። የሀዲያ ድምጽ እየሆነን ነው። በጣም እናመሰግናለን። በጣም እናመሰግናለን። ሀዲያ ምንድነው? ሀዲያ ምንድነው? ከዛሬ ጀምሮ ሀዲያ ምንድነው? ሀዲያ ልጆች ደቡብ አፍሪካ ያላችሁ እኛ የአሜሪካ ሀገር ላይ የምንኖር የሀዲያ ልጆች በዚህ መልኩ ድምጽ አሰምተናል። ደቡብ አፍሪካ ያላችሁ ተሰብስባችሁ ሀዲያ ክልል መሆኑን አውጁ። ለራሳችሁ መንግስት የሚከለክል የሚሰጥ አይደለም። ይሄ ጥያቄ ነው። ሀዲያ ምንድነው? ሀዲያ ምንድነው? ሀዲይ መሩቾ ቆጦ፣ ሀዲይ መሩቾ፣ ሀዲይ መሩቾ፣ ኩክ መሩቾ፣ ሀዲይ ቀለንጃ ሀዲይ ታንኪዩ። በጣም ይኸውላችሁ ሰላማዊ ሰልፍ አድርገናል። ይህ የሀዲያ ህዝብ ድምጽ ነው። የሀዲያ ልጆች ናቸው። ሀዲያ ክልል መሆኑን እያወጀን ነው ያለነው። ሀዲያ ክልል ነው። ሀዲያ ክልል ነው። ሀዲያ ክልል ነው ከዛሬ ጀምሮ። let everybody know that we need freedom. Okay. Guys መለየ ያኑ ላይ ኤስ አግኝሶ ኦያ yes ሀዲያ ክልል ነው። ሀዲያ በሞቱ ታይተባደር ነው ክልል ነው። ይሄ ምንድነው? የሀዲያ ባንዲራ ነው። በሀዲያኛ ቀለንጃ ይባላል። የሀዲያ ቀለንጃ ነው። የሀዲያ ብሔራዊ ክልላዊ መንግስት ባንዲራ ይሄ ነው የሚሆነው። ደቡብ አፍሪካ ያላችሁ ከዛሬ ጀምራችሁ ተንቀሳቀሱ። ማአት ልጆች ደቡብ አፍሪካ አላችሁ። ይሄ በሰሜን አሜሪካ ያለን የሀዲያ ዲያስፖራ አባላት ነን። ሀዲያ ዩኒቲ ራይት ኤንድ አድቮኬሲ ድርጅት ካቋቋመን መካከል ነን። ሁላችንም አንድ ላይ ያለ ነው። በዚህ ሰዓት ኮሚቴው ከዚህ በኋላ ህጋዊ ነን። የትም ጋር ፕሬዝዳንት ጋር የትም ጋር መሄድ እንችላለን እና ለመጨረሻ ጊዜ እናውጃለን። ሀዲያ ምንድነው? ክልል ነው። ክልል ባንዲራችን የቱ ነው? ይሄ ነው። ይኸውላችሁ እንደዚህ ነን ከዚህ በኋላ። እሺ ማንም ቀልደኛ መጥተህ አንድ ነገር አለ ከዚህ ጋር እሺ ህገመንግስት አንድ ህዝብ ክልልን የሚያሟላ ክራይቴሪያ ካሟላ የማወጅ መብት አለ ተብሎ ተጽፏል። ስለዚህ ይሄ ተግባራዊ መሆን አለበት። ስለዚህ ሞግዚት ግማሹ ራሱን ችሎ ግማሹ በሞግዚት መተዳደር የለበትም። ስለዚህ ሀዲያ ከዛሬ በኋላ ክልል መሆን አለበት። አልቋል። አጨብጭበን እንጨርሳለን። በጣም ታንኪዩ እናመሰግናችኋለን። የተወደዳችሁ የሚዛን ሚዲያ ተከታዮች በጣም እናመሰግናለን። ውዶች ናችሁ። ሀዲያ ክልል ነው። የሀዲያን አክቲቪስቶች የሚያፍን ሀዲያ የለም። ሀዲያን የሚያንከራትት ሀዲያ የለም። አጭበርባሪዎች ናቸው። ሀዲያን አይወክሉም። የሀዲያ ባለስልጣናት መለሳ አለሙን አብርሃምን ያፈኑ ያሰሩ የሚያንከራትቱ ሀዲያ ምንድነው? ሀዲያ ምንድነው?
መለሳ አለሙ አሜን መለሳ አብርሃም በአስቸኳይ እንዲለቀቅ ትፈልጋላችሁ? በጨዋታችሁ ግለጡልን እስቲ። yes ፍትህ ለሀዲያ ህዝብ። ሀዲያ ልማት ይፈልጋል፣ ነጻነት ይፈልጋል። አክቲቪስቶቹ ነጻ እንዲሆኑ ይፈልጋል። እጅግ በጣም ስትከታተሉ ለነበራችሁ ሁሉ ክብር አለን። ይህ ዋይት ሃውስ ነው፣ ከአሜሪካ ነገር ነው፣ ከዋሽንግተን ዲሲ ነው መልእክት እያስተላለፈን ያለ ነው። በጣም ባለው በስቱዲዮ የሀዲያ ሚዲያ ግሎባል ሚዲያ አስተባባሪ ዳይሬክተር አለ። እኔም ከሚዛን ሚዲያ ከናንተ ጋር ነበርኩኝ። ስለነበረው ቆይታ ሁሉ ከልብ እናመሰግናለን። እዚህ ጋር ምናልባት አስተያየት ሀሳብ መስጠት የሚፈልግ ሌላ ሰው አለ? ሁሉም ሰው ብሔራዊ ክልላዊ መንግስት በጉልበታችን በድምጻችን ይሁን ይሆናል። መለሳ አብርሃምን በአስቸኳይ ፍቱት እባካችሁ። መለሳ አብርሃም በአስቸኳይ ይፈታ። እናመሰግናለን። ዳና ሁኑ። እንወዳችኋለን። ቻው። ተሰናበቱ። yes ሀዲያ ክልል ነው። ዳና ሁኑ። ባይ thank you so much. yes yeah thank you በጣም እናመሰግናለን። አሁንም ያስተላልፈን ምን ዛሬ አለ አይደል? ተስፍሽ እስከ ስንት ሰዓት አለ? ኦኬ ያ ምን ነበር? ታደሰ ሽፈሮ ነው እኔን እሺ ኦኬ ደውልለትና በዚህ ድምጽ እናስገባለን። አላቆምንምና እያስተላለፈን ነው ያለ ነው። አዎ ኦኬ ዋይት ሃውስ ሴኩሪቲ ከይሶ ከልቺም ከልቺ ኦኬ ማንና መሐመድ ወጪም ፕሪሚየር ግን አማን ቤከ Oh, okay, don't worry about that. We don't need to do that. Yeah. I mean, we already done right now, right? Well, we done. Akabat messaging so mulla ne White House ne yomine adiya kililiona na mallasa Abraham tillena la no mulla bashil manna yo ko asila kaba live ne yomine kinna malik tigisen antoto igisen ason አይ ከሶማ እተና ሳተተቱማ ከሉሜ ሁሉ ችግር የለውም እሱ አሪካ midnight from you want to come in Amanuel oh midnight and from okay midnight and come on you talk come on Oh, kabawarin tanaw mo. Okay, go back. Ambasa. Alka gauge kito slow mo yun. Bodashiyati malaita ta bebala. Appreciate you guys. Thank you. Salam. Kusil kayan. Okay. Okay. Yeah, Hadiya flag. Ethiopia. Okay. In Ethiopia, Hadiya flag. White, black, and red. Okay, cool. Yeah. Appreciate you. Yeah. Yes, why not? picture with us Yeah, or just but one of you want to be with us Yeah, go ahead. That's good. Right, that's all of us together. Okay. Yeah. Wow. Fantastic. You guys are beautiful. Yeah, okay. Wow. Oh, that's all. What is the flag? This is a flag for something specific regional Ethiopia. There is an issue there, like just some kind of abuse of the people. So we here in America, we are protesting that.
Thank you. All right. Kidney silk madam. Tasi. በጣም የተሳካስ አሁንም አለን እኮ ያ ወላ ወይ ከዛ ድርሽ